አቤቱ ተቀብለኸኛልና የጠላቶቼ መዘባበቻ አላደረግኸኝምና አመሰግንሃለሁ። አቤቱ አምላኬ ወደ አንተ ጮኽሁ፣ ይቅርም አልኸኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድም ከሚወርዱት ለይተህ አዳንኸኝ። ጻድቃን ሆይ ለእግዚአብሔር ዘምሩ፣ ለቅድስናውም መታሰቢያ አመስግኑ። መቅሰፍቱ ከቁጣው ነውና መዳንም ከፈቃዱ ነውና። ማታ ለቅሶ ይሰማል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለሙ አልታወክም አለሁ። አቤቱ በፈቃድህ ለሕይወቴ ኃይልን ስጣት። ፊትን መለስህ፣ እኔም ደነገጥሁ። አቤቱ ወደ አንተ ጮኽሁ፣ ወደ አምላኬም ለመንሁ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? ጽድቅህንም ይናገራልን? እግዚአብሔር ሰማ ይቅርም አለኝ። እግዚአብሔር ረዳቴ ሆነኝ። ልቅሶዬን መልሰህ ደስ አሰኘኸኝ። ማቄን ቀደድህ፣ ደስታን አስታጠቅኸኝ። ክብሬ እንዲዘምርልህ እንዳልደነግጥም አቤቱ አምላኬ ለዘላለም አመሰግንሃለሁ። አቤቱ አንተን ታመንሁ፣ ለዘላለምም አልፈር። በጽድቅህም አስጥለኝ አድነኝም። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ አምላኬ መድኃኒቴና የመጠጊያዬ ቤት ሁነኝ። ኃይሌና መጠጊያዬ አንተ ነህና ስለ ስምህ ምራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰወሩብኝ ከዚህች ወጥመድ አውጣኝ። በእጅህ ነፍሴን አደራ እሰጣለሁ። የጽድቅ አምላክ እግዚአብሔር ተቤዠኝ። ከንቱን ነገር የሚጠብቀውን ሁሉ ሁልጊዜ ጠላህ። እኔ ግን በእግዚአብሔር ታመንሁ። በትድግናህ ደስ ይለኛል፣ ሐሴትም አደርጋለሁ። መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና። በጠላቴ እጅ አልዘጋኸኝም፣ በሰፊም ስፍራ እግሮቼን አቆምህ። ተቸግሬያለሁና አቤቱ ይቅር በለኝ። ዓይኔም ከቁጣ የተነሳ ታወከች፣ ነፍሴም ሆዴም ሕይወቴ በመከራ አልቋልና። ዘመኔም በጩኸት ኃይሌ በችግር ደከመ፣ አጥንቶቼም ሁሉ ተናወጡ። በጠላቶቼ ሁሉ ዘንድ ተሰደብሁ፣ ይልቁንም በጎረቤቶቼ ዘንድ ለዘመዶቼም አስፈሪ ሆንሁ። በሜዳ ያዩኝም ከእኔ ሸሹ፣ እንደ ሞተ ሰው ከልብ ረሱኝ፣ እንደ ጠፋ ዕቃም ሆንሁ። በዙሪያዬ የከበቡኝም ድምፅ ሰምቻለሁና በላዬ በአንድነት በተሰበሰቡ ጊዜ፣ ነፍሴን ለመንጠቅ በተማከሩ ጊዜ፣ አቤቱ እኔ ግን በአንተ ታመንሁ፣ አንተ አምላኬ ነህ አልሁ። ርስቴ በእጅህ ነው፣ ከጠላቶቼ እጅና ከከበቡኝ አድነኝ። ፊትህን በባሪያህ ላይ አብራ፣ ስለ ምሕረትህም አድነኝ። አቤቱ አንተን ጠርቻለሁና አልፈር። ሸንጋዮች ይፈሩ፣ ወደ ሲኦልም ይውረዱ። በትዕቢትና በመናቅ በጻድቅ ላይ አመፃን የሚናገሩ የሽንገላ ከንፈሮች ወዮላቸው። አቤቱ እንደ ቸርነትህ ብዛት የሚፈሩህን ሰወርካቸው። በሰው ልጆች ፊት የሚታመኑብህንም አዳንካቸው። በፊትህ ጥላ ከሰው ክርክር ትጋርዳቸዋለህ፣ በመጋረጃህም ከአንደበት ሽንገላ ትሸፍናቸዋለህ። በመከራዬ ብዛት ጊዜ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን። እኔስ ከዓይኖችህ ፊት ተጣልሁ ብዬ ነበር። ስለዚህ ወደ እርሱ የጮኽሁትን የልመናዬን ቃል ሰማኝ። ጻድቃን ሁላችሁ እግዚአብሔርን ውደዱት፣ እግዚአብሔር ጽድቅን ይሻልና ትዕቢትንም የሚሹትን ፈጽሞ ይበቀላቸዋል። በእግዚአብሔር የምታምኑ ሁላችሁ ታገሱ፣ ልባችሁንም አጽኑ። መዝሙር 31 ኃጢአታቸው የተተወላቸው በደላቸውንም ሁሉ ያልቆጠረባቸው ብፁዓን ናቸው። እግዚአብሔር በደሉን የማይቆጥርበት በልቡም ሽንገላ የሌለበት ሰው ብፁዕ ነው። ሁልጊዜ ከመጮሄ የተነሳ ዝም ብያለሁና አጥንቶቼ አረጁ። በቀንና በሌሊት እጅህ ከብዳብኛለችና እሾህ በወጋኝ ጊዜ ወደ ጉስቁልና ተመለስሁ። ኃጢአቴን ነገርሁ፣ በደሌንም አልሸሸግሁም። ስለ ኃጢአቴ ወደ እግዚአብሔር ራሴን እከሳለሁ አልሁ።
አንተም የልቤን ሽንገላ ተውልኝ። ስለዚህ ጻድቅ ሁሉ በምቹ ጊዜ ወደ አንተ ይጸልያል፣ ነገር ግን ብዙ የጥፋት ውሃ ወደ አንተ አይቀርብም። አንተ ካገኘችኝ ከዚች መከራዬ መሸሸጊያዬ ነህ። ከከበቡኝ ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድባትን በዚች መንገድ አጸናሃለሁ። ዓይኖችን ባንተ ላይ አጸናለሁ፣ ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለኩሟቸው እንደ ፈረስና እንደ በቅሎ አትሁን። የኃጥአን መቅሰፍታቸው ብዙ ነው፣ በእግዚአብሔር የሚታመኑትን ግን ይቅርታ ይከባቸዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ። ልባችሁም የቀና ሁላችሁ በእርሱ ተመኩ።